እንግዲህ አውስታልኩማ ደግሞ አምሮብሃል ሸጋው እናሳ ተመስፈሳ አማረብ ብዬ ነው ለባለፈው አትፈጃ ናማረችሽ ናፈቀችሽ አይደለች ዱላ ዱላ ናፈቀችሽ ዱላ ማረሽ አይደል አረ ነጂ ወሬት ነው እሺ አንዱን ትጨምርልኛለህ ወይ ሌላም ካለ አንድ አራት ምናምን እንፈልጋለን አዎ መስፈልግ ነገር ካለ ጠይቂ ኦኬ ስምህ ማለት ዳንኤል ቆንጆ ስም አለ ኦኬ እሺ የሚያስፈልግ ነገር ካለ እጠራሃለሁ ዳኒ እሺ ጎድሎ ነው ይሄ ነገር ጎድሎ ቆንጆ ነው ያላችሁ በጣም ማለት ነው የምታግዘኝ ነገር የለም በጣም ዞርሽ ግን እስካሁን ምን ቀይዘሽ በውስጥ እያሰብኩ ነው ኦኬ እሺ አሪፍ በጣም የውጪ የውጪ ደሳይ አልወድም የውጪ ያ ከውጪ እንኳን ብዙ ምን ተናገር የፈረንሳይ እነሱ ምን በጣም የሚያስጠላኝ እዛ ሀገር ነው የቱርክም አለ የቱርክ ጭራሽ አስበው ይሄ የካን የህንድ በጣም እንጠላታለን በጣም በተለይ ፊልማችን ሙዝዝ ምናምን ስለሚሉ በጣም ነው የሚደብረኝና በድጋሚ እንፈልጋለን በቃ ይሄ የምን ምርት ነው የሚነግረኝ የለም የምን ምርት ነው እሱ አብሽ ነው እንዴ ኦኬ ኦኬ ናቆሎሽ በርበሬ አትሲ በርበሬ ወፍጮ ቤት ነው እንዴ ቴንክ ዩ አባ ቴንክ ዩ ራሴ ልፈልግ በዚህ በኩል ላስቀድምሽ ኦኬ ይፈልጋለን ጠይቀና ኦ ማይ ጋድ ማግራት ነገር ካለ እየተደረገ ማለት ምንም ከዚህ ነገር የለም አስረገጥሽ ችግር የለውም ሞገር ነው እሺ ወይ በጣም ደስ ይላል በጣም ደስ ይላል ማን በጣም ወዳለሁ በቃ በጣም ወዳለሁ እንደዚህ አይነት ነገር አልፎ እሺ አስራልኝ አባቴ ነው ልቶፕ ዳኒ ሊፖፕ ነው እንዴ ሁሉ ሰዓት ስግኝኛ ደጋችን ስፔ ነበር ኦኬ ዋሽ እንዴ ስራልኝ ቢጫ ሸጠ እጂ ታትጃጃራችሁ ለበናች ጊዜያችን ገያችሁ ዳኒ ተለካያችሁ ቆይ ያምሻላል አዎ ያምሻላል እንዴት ነው የሚያመኝ ማለት ትንሽ ራሴን እያመመኝ ነው ለነገር እያዞረኝ ነው እናቴ ሆስፒታል እሺ ሆስፒታል ይላችሁ የራስ ምታት ለነገ ሳይከሰብሽ አትወጪ አባቴ ማለት ተረዳኛ ኖ ማለት እቃችሁ አንደኛ ጥራት የለውም አዎ ጥራት የለውም አትቺ ያለዋት ነው
ሂጂ ጀለሳ ሂጂ እከሳለሁ ያማታል እከሳለሁ በፈልገውን ሊፖፕ አላገኘሁም ሲቀጥል መብቴ ተነክቷል እከሳለሁ ከዛሽ ሂጂ ቶሎ በይ ሂጂ አትሂጂ እንዴ ጥጋባ ሂጂ እንኳን ደህና ቆየኸኝ። ምን ላምጣላችሁ? ምን ልታዘዝ? ምን ትፈልጋለህ? በይ አባ ትንሽ ጠጋ አትልም? ምንድነው ሰው ላይ መለጠፍ? ጠጋ ብለው ጠጋ ብለው አውራሉ ማለት በዚህ ዘመን እንደዚህ መለጣጠፉን አልወደድኩትም። ያ በይ ያው ብዙ ነገር አለ። ኦኬ ሰው ይሻለናል። እንብላ ወይ እንጠጣ? ብንጠጣም ብንበላም ደስ ይለኛል፣ ግን ያው ወደ በኋላ አካባቢ ብንበላ ደስ ይለኛል። ኦኬ እንጠጣው። ምን ትጠጣለህ? ውሃ ነገር ነው። ኦኬ ስፕራይት ጠጣ። ስፕራይታችሁ ቆንጆ ነው። ስፕራይቱ ያው ፋብሪካ ስለሆነ አትጭዋ ሳትጭው ብለኛ ታወራል ማባ ያ ምን ማይደር ስፕራይት አምጣልኝ። ትንሽ ይፍላ ትንሽ ይፍላ ብርጭቆውን ደግሞ በወይን ግላስ ብታረግልኝ ደስ ይላል። ያ ዝም ብሎ ብርጭቆ ኦኬ እንትን ብትቆጭ ፓክድ ነው ወይስ ታሽጎ ነው ለዚህ የሚመጣው ወይስ በእጅ ነው? እንዴት ነው? በስካው ብርጭቆ አጥረን ነው የምንጠቀመው። ኦኬ አንተ ነው የምታጥበው? አይ ሌሎች ሰራተኞች አሉ። ኦኬ ሳትወራጭ ማውራታችን እሺ ማትቀርታ ኦኬ ሶ አያምጣልና ስፕራይት አምጣልኝ እንዳይሞቅ ያ ከዛማ ያ ያደረጋት ነው ዋሳራላ ብቻ ሽንት ይምጣ። አስተናጋጅ አንተ ነው የሚጠራው? ሽንት ቤት ቤት በኩል ነው መጸዳጃ ቤት። ይኸውልህ ስታወራኝ አትለጠፍ፣ ትንሽ ጠጋ በል። የት ነው ሽንት ቤቱ? መጸዳጃ ቤት ይኸው ለዚህ አትቆጣ። እንደዚህ ነው የምታጠፋው? ራስ ቁጣው ይኸው እንደዚህ ወጥተሽ በዚህ ጋር ኦኬ። ጽዳቱ ግን እንዴት ነው? ካልሆነ ሌላ ቦታ የመጠቀም ይኸው እናቴ እዚህ ጋር ሄደሽ አንተ ቀደም ሳትነካኝ ቀደም ማሻል እንዳልቆየ ተስፋ አደርጋለሁ። እንዴት ነው ሽንት ቤታቸው? ሽንት ቤታቸው ደስ አይልም። አስተናጋጅ አቤት የኔነት አትጭዋባ። ምን ነው? ኦኬ ደስተኛ ነሽ ግን በሽንት ቤቱ? ያ እናቴ አይመጣው ሽንት ቤት ተጠቅመሽ የመጣሽው? ያ አሁን እኔ ሽንት ቤት ተጠቅሜ የወጣሁት። እና ሽንት ቤት ተጠቅሜ ውሃ አልደፋሽ ነው የኔነት። እና ጽዳቷን ደግሞ እሱ ማጽዳት ደስ ስላላለ ተባክሽ ራስሽ ወጣ በት My God. ይከታ ካላስቸገርኩሽ ዋል። Oh my God. ዋል ቢበዲላት ኦኬ ዋል በትከታ ዋል ምንፋት ዋል የሆቴላችን ስታንዳርድ ጽዳታችን ላይ ትኩረት እናደርጋለን ነው። አላምንሽም ስትል ይገርመኛል። አንተ ካላመንከኝ ማንስ ያምነኛል? መተማመናችን ዛሬ ቀረና ደሞ ጠረጠርከኝ ወይ ፈተና ለገባሁልህ ቃል ለታመንኩት ለፍቅር ማደሪ እኔ ያወቅኩኝ አንተ ሳትረዳኝ ቅርስ አታሳዝነኝ። እኔ አንተን አምንሃለሁ ሳምንህ እመነኝ ስልህ ሳምንህ እመነኝ
ደስ ብሎኛል ፋዘር ተፈታ ፋዘር አው ተፈታ ፋዘር ወይኔ ፈጣሪ ተመስገን ወይ ትናንትና ማታ ላገኛቸውም እንዴ የትኛው ነው የምትዩ ባክሽ እሱን አይደለም እንዴ ያኛው እኮ ነው አባቴ እኮ ይሄ እኮ እንጀራ አባቴ እኮ ነው እውነት አባቴ ተፈታ ቆይ የትኛው አባት ማለት ነው ያልገባኝም የትኛው አባት እንደሆነ እንኳን አንቺ ዓለም ያውቀዋል የኔን አባት ተፈታ አው ማን በእናትህ ንገረኝ ሼህ መሐመድ አላሙዲ በጣም አላሙዲ አባት ነው ማለት አባቴ ምን አረባኔ ቢልጌ ለጃሮኩኝ ወይኔ ማጡ ሸራተን አዲስ በጣም ቀረኩኝ እኔስ በጣም ቀረኩኝ ለምን ቅምን አውቆ መኖር ጥሩ ነው ታላቅ ችሎታ ነው